ሳለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክቡር አቶ ታገሰ ጫፎ የኢፌዴሪ ህዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር አቶ አገኘው ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦች ህዝቦች፣ ክቡራን የክልል ፕሬዝዳንቶች፣ ክብርት ወይዘሮ አዳነች አበበ የአዲስ አበባ ከተማ ከንቲባ፣ ክቡር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ኮሚሽነር፣ ክቡር ልጅ ዳንኤል ጆቴ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት፣ ክቡራን በኢትዮጵያ የውጭ ሀገራት አምባሳደሮች፣ ወታደራዊ አታቼዎች፣ የተከበራችሁ የጀግናው ሰራዊታችንና የፌዴራል ፖሊስ የጸጥታ ኃይሎቻችን አመራሮችና አባሎች፣ ታሪክ ያስረከባችሁን አባት አርበኞች፣ ታሪክ ተረካቢ ወጣቶች፣ ክቡራንና ክቡራን በዓሉ ለማክበር የተገኛችሁ የአዲስ አበባ ከተማና አካባቢው ነዋሪዎች፣ ከሁሉ አስቀድሜ ጀግኖች አባቶቻችን ቅኝ ገዢዎችን ድል በማድረግ ኢትዮጵያ በነጻነት እንድትቀጥል ያስቻለውን የጥቁር ሕዝቦች ነጻነት ተምሳሌት የሆነውን የ127ኛው ታላቁ የአድዋ ድል በዓል በመከላከያ ሰራዊታችን መሪነት እንዲከበር በመደረጉና እኔም በዚህ ታላቅ በዓል ላይ ተገኝቼ መልእክት ለማስተላለፍ በመቻሌ የተሰማኝን ኩራትና ደስታ ለመግለጽ እወዳለሁ። በውጭና በሀገር ውስጥ ያላችሁ ኢትዮጵያውያን ሁሉ እንኳን ለ127ኛው የታላቁ የአድዋ ድል በዓል አደረሳችሁ እያልኩ በእኔና በመላው ሰራዊታችን ስም መልካም ምኞቴን ስገልጽላችሁ በታላቅ ደስታ ነው። ክብር ፕሬዝዳንት፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ አድዋ ላይ የተካሄደው ተጋድሎ፣ የተከፈለው መስዋዕትነትና የተገኘው አንጸባራቂ ድል በዘመኑ የነበሩ የመላው ኢትዮጵያን ዜጎች በጋራ ያስመዘገቡ ድል ስለሆነ ታሪኩም የመላው ኢትዮጵያን የጋራ ታሪክ ነው። ጦርነት ህብረተሰባዊ ተጋድሎ እንጂ የተወሰነ ቡድን ወይም ግለሰብ ተግባር አይደለም። ግለሰቦችና ቡድኖች የጎላ ድርሻ ተጫውተው ጀግኖች ተብለው ሊወደሱና ለአዲሱ ትውልድ ግንባታ ሞዴል ሊሆኑ ይችላሉ። የጦርነት የድል ታሪክ ሰሪው ግን ሰፊው ህዝብ ነው። የአድዋ ጦርነትና ድል በርካታ አስር ሺህ ዜጎች ህይወት የገበሩበት የብዙሃን ዜጎች የመስዋዕትነት ውጤት ነው። ስለሆነም የአድዋ የድል በዓል መላው የኢትዮጵያውያን የምንኮራበት የጋራ ታሪካችን ነው። የአድዋ ድል ኩራት እንኳን እኛ የታሪክ ሰሪ ወላጆቻችን ልጆች ቀርቶ አፍሪካውያንና መላው ጥቁር ህዝቦች የሚኮሩበት በመሆኑ በታሪክ ተመዝግቦ የሚታይ ጉዳይ ነው። በዘመናዊ ትጥቅ የደረጀው በኢኮኖሚ እና በሎጂስቲክ ቁመናው ግዙፍ የነበረው ፋሺዝም ባህር ተሻግሮ ድንበር ሰብሮ ወረራ መፈጸሙን ተከትሎ በንጉሥ ምኒልክ የክተት አዋጅ ጥሪ መሰረት ኢትዮጵያውያን ወራሪን በመቃወም ከንጉሱ ተጋጭተው ሸፍተው የነበሩ ዜጎች ሳይቀሩ ቅሬታቸውን ወደ ጎን ትተው ከዳር እስከ ዳር በመክተት ወራሪውን ለመቀልበስ ተንቀሳቅሰው ለውጊያ የተሰለፉበትና የድል ታሪክ ያስመዘግቡበት ህዝባዊ እንቅስቃሴ ነው። ኢትዮጵያውያን በብሔርና በሃይማኖት ሳይከፋፈሉ በኢትዮጵያ አንድነት በጋራ በመዝመታቸው ቅኝ ገዢ ዘመናዊ ኃይል በጥቁሮች የተሸነፈበት ዘመን የማይሽረው የታሪክ ድል ነው። የዘንድሮ 127ኛ የአድዋ ድል በዓል በኢትዮጵያ መከላከያ ኃይል እንዲከበር የተወሰነ ውሳኔ ታሪካዊ ነው። የድል በዓሉ የሉዓላዊነት ተጋድሎ በዓል ነው። በአሁኑ ትውልድ ለአገር ሉዓላዊነት ለመጋደል ዝግጁ ሆኖ ያለውና የዚህን አይነት የድል በዓል ለማዘጋጀት የሚመጥነው ሀገራዊ ተቋም መከላከያ ሰራዊት የበዓሉን አዘጋጅ በመሆኑ የሚገባውና ቀደም ብሎም መደረግ የነበረበት ነው። ከዚህ ቀደም የነበረው የአድዋ ድል በዓል አከባበር ባለቤት አልነበረውም ባይባልም የበዓሉ አከባበር ደረጃውን የሚመጥን ነበር ማለት ግን አይቻልም።
متو يا سباتينيا ويادوا يدل بقال درجون متنو اندي كبر لما درج هلا في النتو لما كلاكا مسألتو اجيك تكلينيا يمنغستو سانينو انيام بتسطن على فينت مسرت 127ኛውን ያድዋ የድል በዓል በተመለከታችሁ አቋሃን ለማድመቅ ሞክረናል የሚቀጥለውን 128ኛ ያድዋ ድል በዓል በላቀ ደረጃ አፍሪካውያን ወንድሞቻችንን ጨምረን የአፍሪካ በዓል አድርገን በጋራ እንድናከብር አቅደን እንሰራለን ዛሬ ከ126ኛ አመታት በኋላ የዛሬውን 127ኛ ያድዋ ድል በዓል በማስተባበር ያከበረ የሚገኘው የዚህ ዘመን ሰራዊታችን ካባቶቻችን በወረሰው እሴት አንድነትና ጽናት መሰረት ላይ የተገነባ ነው የዘንድሮ ያድዋ ድል በዓል ስናከብር አንድነት ጀግንነትና ጽናት በሚለው መሪ ቃል ነው መሪ ቃሉ ሰራዊታችን ከተገነባባቸው እሴቶች ጋር ጠንካራ ትስስር ያለውና ስንሰራበት የነበረ የሰራዊት ግንባታ እሴታችን ነው። የኢትዮጵያ ሰራዊት በሀገር ውስጥም ሆነ በዓለም አቀፍ ደረጃ ግዳጆችን ሲወጣ በህዝባዊነትና በጠንካራ ዲሲፕሊን የሚታወቅ ሲሆን በጎረቤት ሀገራት በአፍሪካና በተባበሩት መንግስታት የሰላም ማስከበር ተልዕኮ ተመራጭ ኃይል ሆኖ የሀገሩን ስም ከፍ አድርጎ ሲያስጠራ ቆይቷል። እኛ ለዓለም ሰላም በዘመትንባቸው ሀገራት ሁሉ ያድዋ ድል ባለቤት ከሆነች ሀገር መምጣታችን ብዙዎች ታሪኩን ያነሱ በአክብሮት ይቀበሉናል። እኛም በዛው ልክ በዛው ክብር ልክ የሚምጣበቅብንን በመወጣት የሀገራችንን ስም ከፍ አድርገን ስናስጠራ ቆይተናል። ኢትዮጵያውያን ያድዋን ጦርነት ድል በማድረግ ሉዓላዊነትንና አንድነቷን በማስከበርና ካድዋ በኋላም በየዘመኑ የተከፈቱባትን ሌሎች ጦርነቶች ድል ያደረጉ ለዛሬው ትውልድ ነጻነቷን የጠበቀች ሀገር አስረክበውናል። በእኛ ዘመንም የውስጥ ሰላማችንና ሉዓላዊነታችን ከማስከበር ጎን ለጎን ኢትዮጵያ ታሳካዋለች ተብሎ ያልተጠበቀውን የታላቁን ህዳሴ ግድብ በብዙ ዓለም አቀፍ ጫናዎች ውስጥ ሆነን ማሳካታችን ያድዋ ድል የሚመስል ታላቅ ድል ነው ብለን እንወስደዋለን። ለዚህም ሰራዊታችን አይኑን ከግድቡ ላይ ሳይነቅል አስተማማኝ ጥበቃ በማድረግና በልማቱ በመሳተፍ የመልማት መብታችንን በበጎ የማይመለከቱ ኃይሎች የማደናቀፍ ሙከራ እንዳያደርጉ በጠንካራ ዝግጁነትና ጠላትን ዲተር በማድረግ ለስኬታማነቱ ያበረከተው አስተዋጽኦ በታላቅ ስፍራ ላይ የሚቀመጥ ነው። በቀጣይም የሀገራችንን ህልውናና ሉዓላዊነት ከየትኛው መቅጣጫ ከመጣ ጥቃት ለመከላከል በተጠንቀቅ የቆምነው የሰራዊታችን አመራሮችና አባላት የወረስነውን ነጻነትና የሀገሪቱን ሰላም በአስተማማኝ ሁኔታ አስጠብቀን የተከበረች ሀገር ለልጆቻችን ለማስረከብ ዝግጁ ነን። ክብርት ፕሬዝዳንት፣ የተከበራችሁ የኢትዮጵያ ህዝቦች፣ መከላከያ ሰራዊታችን የሀገር ፍቅር ስሜቱ ከፍተኛ የሆነ ውስጣዊ አንድነቱ የጠነከረና ካባታችን የወረስነው ንጻነት አስጠብቆ ለመጪው ትሉድ ለማስተላለፍ ዝግጁነቱን አጠናክሮ ይገኛል። የሰራዊታችን የሀገር ፍቅር ስሜት ጀግነትና የአንድነት መንፈስ በጽኑ መሰረት ላይ የተገነባው በአድዋና በመሰል አውደውጊያዎች አባቶቻችን ካስመዘገቡት ገድል ያገኘነውን የታሪክ ውርስ በመላበሱ ነው። መላው ህዝባችንና ሀገር ተረካቢው ወጣትም ትናንት አባቶቻችን ዛሬ ደግሞ እኛ ልጆቻቸው ያጋጠሙንን ፈተናዎች ያለፍነው በጸና ኢትዮጵያዊነትና በአንድነት ቆመን መሆኑን በመገንዘብ ይህንኑ የጸና አንድነታችንን እንድናስቀጥል በመከላከያ ሰራዊት ስም እጠይቃለሁ። አድዋ የአንድነት የጀግንነትና የጽናት መሰረት ሆኖ ይቀጥላል። ኢትዮጵያ ምንጊዜም ታሸንፋለች። አመሰግናለሁ። ክብርት ሳህለወርቅ ዘውዴ፣ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት፣ በዛሬው የድል በዓላችን ላይ መልእክት እንዲያስተላልፉ እጋብዛለሁ።
ترجمة